የሶስት ሰው ቢሆን ነው ስልኬ ውስጥ ምኖሩ ምደውልልኝ ያውም 89 ቤት 79 ቤት አሁንስ 11 ቤት ነው ምደውለው 11 12 13 ከቤት በላይ ያለውም ለማንሳት ራሱ እየከበደ ነው የሁሉ ህዝብ ሲት ያቆመን ጌታ ነን ተራ ነገር መቀየር ያቅታ የምን አምላክ አለችኝ አምን አልኩት ምን ማልተናገርኩ ያኔ ራሱ ተናግራለሁ አንቺ አጎት ነው አይደል እኔ አባት ዛላ አንቺ ኢየሱስ ጌታ ነው አሁን አራራ ሳድጌ ኢየሱስ ጌታ ነው አዲጋንዳ ኩማሳ የባኪባራሳ የኔ አባት ዛላ ኢየሱስ ጌታ ነው። አሜን። ስሙ የተባረከው። አሜን። እኔ የመጣሁት ከሰንዳፈ በኬ 02 ቀበሌ ነው። መደረጉ ሳይሆን ሁሉን የተቀየረ እዚህ ይሄ ጉባኤ ሁሉ ያቃል። አዎ። አሁን ዲያ ያለ ሰው መስላለሁ እንዴ? እ? ዲያ ያለበት ሰው መስላለሁ? አይ በምንም ታምር። አዎ። የለም። አሁን ጂፒኤስ ያረጋግልኝ ታሪክ ሁለት ድንቅ አለ አሁን። እሺ። ሁለቱ ሰዎች ጌታን ይቀበሉና ባልና ሚስት ናቸው። ለምን እኛ መሬት አለ ለምን አትርስም አሉ። እኔ እርሻለሁ። እና እንራስ አው ምን ችግር አለ ታረገዘብ እንዳለ ያመጣል ጌታ አልኩና አብሬ ገባሁ። ዘራኑ ያው እንግዲህ በርሻ በስንት በሷይል እርሻው ሲያልቅ ምን አይነት ሲስተም እንደሰሩ እኔ ከሀገር ጠፋለሁ አንቺ ወግድ በዩ ጌታውንም ኢየሱስንም ጣሉት ጉርጓር ቆፈሩልኝ ራሳቸው ነው ግን የገቡበት ዳይ ሰምቻለሁ እንደዚህ ወሬ ምንም ማይመጣም ብየዝም አልኩት ምንም ምን እንደዚህ አልቆጥሩ ምን ገዘም ነው አሚጠፋ ሌላ አለው ነው ስንል ስንል ጤፉ ደረሰና ጤፉ ነው አንድ ሶስት ማሳ ነው በሰው አይደል ማጨርኩና ምን አልኩት ሁለት አያ ሄዳ ጫነች ካላውለ ወሰደች ሁለም አንድ መዳበራም ግማሹን ስንት እንደገባ እንጃ ነው ሄርኩና ለምንድን ነው የምትወስጂ እኔ አጎቴ ፍርድ ቤት ነው አለልቱ ወረዳ ሰንዳፈ ወረዳ ምንም አታመጣም ቤንቴ ነው ሰደበችኝ ምንም ማንንም አይፈርድልም የሜንቴ አምላክ አለችኝ አምን አልኩት ምንም አልተናገርኩ ቃጠልኩት ወደ ፍርድ ቤት ኢየሱስ ጌታ ነው አሜን አሁን ፍርድ ቤት ላይ ስንደርስ አሁን ካዲ ጉዱን ለቀ ጉዳይ ነው ካዶቹ ማለት ነው እነዚህ ናቸው ይገርማል ጌታ አስተካክሏል ከመጀመሪያ ስንሄድ ይሄ ሁሉ ይዤ ቀርባል እኔ ፍርድ ቤት እጃላቅ ሲሄድ ያው እነሱ በዘመድ የሚሆን ነገር መሰላት ያኔ ራሱ ተናግራለሁ አንቺ አጎት ነው አይደል እኔ አባት ዛላል አንቺ ኢየሱስ ጌታ ነው አሁን ሳድጌ ኢየሱስ ጌታ አዲጋንዳ ኩማሳ የባኪባራሳ ሄባና ኩባራሺጋ ባባያ ሄያራስ የኔ አባት ዛለ አሁን ዳኛው ምንም አላለኝም ምንም አላለኝም ጸጥ ነው ያለ ምንም አልጠየቀኝም ምንድነው ያው አንደኛ የመጀመሪያ ቀን ከሰሱት አይደል ውሉ ብቻ ናየና እሳን ነው ምጨቀጭቃ ዘመዱ ነው ራሱ እኔን አልተናገረኝም ምንም ነገር ዝም ምንም ምን እናርጎ አለ መጨረሻ ላይ እኔ ምን አቃለሁ አልኩት ምጣረጎን አንተ ታቀዋል ተለዋይ ቀጠሮ ሰጠ እሺ ምንም እንደማያመጣ ጌታ መስከረ ነው አመንኩት ያን ቀን ደሞ ነብዩ ነ የናንተ ነገር አይበላም ሰይጣን ጥርስ ይሰበራል ተውላል አምን አልኩት የናንተ ነገር አይበላም ጣላታቸው ጥርሳቸው ይሰበራል ሲባል አምን ይያል ቻባጋስ በቲቪ አብረነን ያለን እዚህ አልመጣውም እንጂ ኢየሱስ ጌታ ለቅሜ ነው አመሄዱ አሜን አሁን መጨረሻ ተለዋይ ቀጠሮ ተሰጠን አ ከማለቀስ ውጪ ጥያቄ የላት እኔ ምን እንደምለው አልዳምጠው ኢየሱስ ጌታ ነው እየጻፈ ለምን አይጠይቀኝማ ታስሮ አለ እዛ ቁጭ ብሎ አለ ከዛ
አንቺ ሴት አለ 6 ወር ያሳስራል በትንሹ ማላ ፈልግ ኢየሱስ ጌታ ነው አሜን ማላ ፈልግ ትታረቃለሽ አትታረቅ አይ አረ ታረቃለሁ እሺ ግቡና ሸማግሌ ምረጡና በሸማግሌ ታረቁ እንዴ ካልሽ ደሞ እዚው ነኝ ያለሁት ኢየሱስ ጌታ ነው አሜን መጣውና ለክ ከርሻ መስተዳደር ደሞ የወሰደችውን እል ለመገመት መጡ ራሳቸው በቃ እኔ ሙግት ማቅም ያው ሙግት አለ አይደል ከዛ በሸማግሌ ሰበሰበች ሸማግሌው እዛ ላይ ደርስ እንደ አለ ጠግሎሪው ሰደ እዛ ላይ ደርስ እሉጋ ኢየሱስ ጌታ አንተ ጠግለው ሰተዋል እንደ አለ ይሄ እንደ አለ ጠግለው ሰደ እንደ አለ አሁን ዘናብ ይለ ያለው ለምን እንዳለ ይወስዳሉ አልኩ የሰው ላምን ይሰራልኛል ከኔ ጋር ትሰራና የተወሰነ ሰጣታሉ ይሰራልኛል የተወሰነ ይሄ እንዳለ ይወሰድ ብላ ፈርማለች ይሄ ወሮኛም ያነብካል ግን እንደዛ አላረኩት ለክ አጭድን ሁሉም ነገር ሰርተን ዱማላ ሲናስተካክል በይ እንግዲህ አንድ ማዳብራው ሰጂ አልኩ ምንም አረጋ ኢየሱስ ጌታ ነው አሜን ምንም አላረጋም በቃ ያው ያለው በቂ ስለሆነ እንግዲህ በቃ ትውሰድ አልኩት ሸማግሎቹም መድረቁ በዚህ ተነጣቀ ይሄ ሁሉ ነገር አለቀ ሁለተኛ ምስክር ደሞ ድንቅ ምስክር ነው እሱ እዚህ ቤት ሲመጣ እንኳን እንደዚህ አይነት ልብስ አይደለም ለራስን በሽተኛ ነኝ እዚህ ቤት ሲመጣ ስልኬ ላይ ማለት ነው የሶስት ሰው ቢሆን ነው ስልኬ ውስጥ ምኖሩ ምደውልልኝ ያውም 89 ቤት 79 ቤት ምደውልልኝ እሺ አሁንስ እዚህ ነገሩ ከመወጥ በኋላ ማለት ነው በፊት ደክሜ ያልሰራው ስራ የለም ያልመኮርኩም ንግድ የለም የለም አሁን ግን ምን እንደምሰራ ታውቃለህ ጀበና ቡና ቤት ቁጭ ብዬ ደላላ ጀበና ቡና ቤት ቁጭ ብዬ 11 ቤት ነው የሚደወለው 11 12 13 አሁን ጀበና ቡና ቤት ነው ቁጭ የምትለው ኢየሱስ ያድናል አሁን ከያ ቤት በላይ ያለውም ለማንሳት ራሱ እየከበደ ነው አላነሶ ኢየሱስ ጌታ ነው አሜን ቁጭ ብዬ ጀበና ቡና ስመጣ በራሱ ጊዜ ይመጣል ይደውላል የት ነው ያለ እዛ 2000 ብር 3000 ለመለምካ ይሁን አለ ሆነ ይሄ ጉዙ ጥያቄ ያገር ጥያቄ ነው አንቆቁልሽ ምፈታ እዚ ስለምፈታ እዚ መሬት ላይ የጣልኩት እኮ ቅባቱ ስለማያቅም መሬት ብቻ እንጋብዬ ነው ጉዙ ነው እዚ ውስጥ መቼም እንደምፈታ እርግጠኛ ሙሉ ለሙሉ እርግጠኛ አንቺ ማካራ ሙሉ ለሙሉ ጥርጥር የሌለው አይ ጌታ እኔ ሞት አልነበረም እንዴ ከዛ አውጥቶኝ ዛሬ ይሄ ሁሉ ህዝብ ፊት ያቆመኝ ጌታ እኔን ተራ ነገር መቀየር ያቅታ ብዙ ነው እዚህ ውስጥ ያለው ምስጢር ለእናንተ ዛሬ አይነገርም ነቢዩ እኔ ያውቀዋል ደግሞ እንዳለ ጽፌ ነው ይዤ የምመጣው ኢየሱስ ጌታ ይሰራል ይሄ ውስጥ ያለ ውስጥ ለሱ ስለሚያውቅ ይሰራል ዛሬ ተቀበል ይህን ቅባት ብዙ ተአምራት ገና ይሆንልሃል አሜን በህይወት ተአምራት የጀመረው ጌታ አያቆምም አሜን ይሁን አለ ሆነ ተባረክልኝ አንድት ነገር ቀራች ትንሽዬ ያልጨረስኩት ብዙ ነገር ወስጃለሁ ሙርኮ ነው ወስጃለሁ ሁሉም ነገር ወስጃለሁ አንድ ነገር ግን ቀራ ቅባት ነው የተቀበውት አይቀረኝ ምሱ ነገር አዎ ዛሬ ተቀባለ በቃ አሜን ግባ ጸልይልሃለሁ በኋላ አሁን ነው የምን ቀጠሮ አሁን ይለቅልኝ ይለቅልኝ አሁን ምንም ቀጠሮ አስፈልግም ብሎ ሃሌሉያ ጀባራ ሰላ ባባ ሃሌሉያ
ela baba dadada gade geta yesus bete kale በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ለምጣ እዛው ቁጭ ብለህ ዘምር እስቲ ይችላል ለምን ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሃዳጋዲያዴስ ሳይ የኔ ኢየሱስ ቤቴ ካለ ሙሉ ነው sikata yohone nagar le hono zare kan se kafa sijalme wandam male eyes on me get up Esa ora Jesus é Waste nai ono aliene geta Yene geta Yene geta Simti allechinde kala nai ono yene geta Yene geta Yene geta abet yene geta geta Jesus de pecado Papa Jesus de pecado Mulula Ye tal chimtaba na lelta ምግብ ይሆናቸዋል አሜን የሚባለው ምግብ ይሆናቸዋል አሜን አባጋቴ ማሪፋስ ብዙዎች የከሰሩበትን አንተ ታተርፍበታል አሜን የብዙዎች መውደቂያ ላንተ መሮጫ ይሆናል ኦራራ ቸባጋባጋ ዲባራፈ ከዲንያ ተካ ብዙዎች የሞቱበት ቦታ ያንተ ዝና ይወጣበት ሃሪጋዲ ጋባ ሶውዳ አጂገባሪ ፋታዲያስ ሁራ ሰጋጋጋቶስ ማንዳክሪቫ ሽጋባባጋ ሂደሊ ጋባራፋዲያማስ ይሄ ሰው ገና ይበዘብዛል ገና ባለጠጋ ይሆናል በኔ ጉልበት ይሄዳል ይለኛል ግን አርከጀኒያ ፑፋ ሰላጋባባ አዲገዲ ጋማሮቼ መታፑራ ባባስ ማራጂባ በጋፎንያሳ አፈሰስኩበት ቅባት አፈሰስኩበት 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 አሊጋባራጁ ሱፐራቱ ኃይሉ ጨመረ ይሁን አለ